انا جوز مريتون انا في هذا الدم بتقبضك انديت ادس ندرا سلام ادك داني سلام انديتنا علينا علينا سلام علينا رونو قدرا بقطراتين مسرات اثر لمدرات ما يسفلكو غباتوتين ازغاجيت اه ازغاجيت شالو تزغاجيت شالو انغدي اوس تزغاجتش كونا ما يسفلكو غباتوتين اسكي بزيدرا سايو انغدي يم يسفلكو قاوچ انزي ناتشو يالني لاثر ازغاجيهوت مريت عند طماد نو 25 كيلو اثر ازغاجيتشالو ان بي اس مدابره 25 كيلو ازغاجيتشالو سكر ازغاجيتشالو 1 كيس سواو مدابره ازغاجيتشالو بمسمرنا مسمر يمن سرابت 20 سنتيمتر يمن لكابت ازغاجيتشالو بتكلنا تكل 5 سنتيمتر يمن لكابت ازغاجيتشالو مزفزفيا يمنا دبالقبت ازغاجيتشالو وا يتجي يموقن يهم مالن مقلاقيا زيرو حدرا ياو ما دبريون كيف نياغنيت كوردا غبرنا ب 30 بر نغزات زيرو حدرا اسكون يالو نغر طرو هو ي باي فارتلايزر غوم يه ياو ما دبري اتقاقم انديت اندونا ما سايت تشلالو اه بمجمريا لبي عالم وها وين بس هاي لبالة موك عالم واج أمري كزبالة أثنون أسكبتشة لمس دقيقة هل بمزف زفاف زفافي كزبالة وها أنت عففي بازي لاي دفتشة أستيتشو كزبالة سكار نسل نسبت عالم كزبالة هو ما دوران يمي بك عون أكل نسلشة وداو أشعونا زراعنا ويزر وحترا هياو ما دوران سنتكم لبي على وها من نتكمو لمن دنو ليلاتي ياك دمو سكر بتجمعي سكر من نتقمو لمن دنو لمن يتقمنال واو لب اندي لنا وين بصحا اندي موك اتفلقو نا سكرو يتفلقو هواو ما داوراونا اثرو سيتاش بدن بندي طابق لن سله تفلقنا انغدياوس اسكون يالون باغواغو ترتنا لون قطاي ياو ما داورا وين باي فارتلايزر انديت كزرو غا ما دوالك اندمنتل ما سايت تشلالو او بدست وقالون غو امطال اهون امسراو لهلت مسمر يميهون نو مكنياتوم يهن يميادرغو ايه هو ما دابرا كتاشه كقويه سلميتن سيزرا لناش نو لاشو نو
ይሄ ሁለት እንትን አረኩ ለሁለት መስመር የሚበቃ ያክል ነው መሰራው ከዛ በኋላ 5 ደቂቃ ከቆየ በኋላ ከ5 ደቂቃ በኋላ ውሃውን ካንጣፈኩ በኋላ እዛው በትኜ በጥላይ ላይ በትኜው ከዛ በኋላ ስኳሩን ነስንስቼ ውሃው ማዳበራ በላዩ ነሰንስና አሸዋለሁ ይሄን 5 ደቂቃ ስለሞላ ውሃው አንጣፈዋለሁ በደንብ ውሃው እንዲወጣ አንጣፈዋለሁ እንደረቅ እንዲል አፈፍኩት በኋላ በደንብ እንዲደርቅ በሰን በሰን አረጋለሁ ልክ እንደዚህ ከተንጣፈፈ በኋላ ስኳርና ህዋው ማዳበራው እናረጋው ጥላ ስር ስለሆነ ጥራሱን ላይ እናረጋዋለን አሁን ይሄን ተደረገ ወይን ወደ ጥላ ስር ይደነደ እሷ እንግዲህ ጥላ ስር ካመጣን በኋላ የተወሰነ ስኳር አርገን ህዋው ማዳበራ የተወሰነ አርገን ወይዘሮ ሀጥራ ስኳሩና ያው ማዳበሪያውን ጥላ ስር ምን ተጠቀመው ለምንድን ነው ፀሐይ ላይ ብንጠቀም ምን ችግር ይፈጥራል ይሄ ህዋ ማዳበሪያውና ስኳሩ ፀሐይ ህይወት ያለው ነገር ስለሆነ የፀሐይ ሲነካው ስለሚሞት ነው ተኖ ስለሚያልቅ ለዚህ ነው ጥላ ስር ባደረግ የተፈለገው እስከሆነ ያሉ ያየናቸው ነገሮች ጥሩ ሆነው ሳሉ ያው ቀጣ ያውን የማደባለቁ ስራ እንዴት እንደሆነ ያው አተሩን ከያው ማደባሪያው ጋር እንዴት መቀላቀል እንደምንችል ማሳየት ይችላሉ እሺ ይሄው እንደምታየው ከዚህ በፊት ሁለቴ ታርሷል አሁን ሶስተኛው ነው ለአተር ደግሞ ዝግጁ ሆኖ እንደስንዴ ለአተር አራቴና አምስት ጊዜ ማይታረሰው ለምንድን ነው አተር በተፈጥሮ እንደስንዴና እንደ ገብስ በለሰለሰ መሬት ሲዘራ የመጋሸብና የመውደቅ ባህሪ ስላለው በሁለትና በሶስት የሚዘራ ነው የተሻለ ያዘራረን አሁን በሬው ሲሄዱ እኔ ከኋላ ማዳበራም እየዘራሁ ሄዳለሁ
يهيلون دي ردان سلمة طاها قربيتي دي سلهونا ما داوران إيا لبتس عطرون إيا تعالى كوهلا إيا دار نازرو انديت اندمي درق لاساي مجمرا ما داوران اندزي ألف سوالو زيجا اكسنت لاتالو بيا امس سنتيمترو عند فري زيجات لالو عندان زيجات لالو اندزا يزرع هيدالو عند اندزي يتالك عند اندزي يتالك يتالك عند اندزي يتالك هيدالو ما داورا اندزي الف سوالو اندزا يارك زرال እንግዲህ አሁን ሁለተኛው መስመር በስሱ አተሩን እየተፈን እኛም ደግሞ በሁለተኛ እየተፈተነ እንሄዳለን እየዘራ እንሄዳለን ويزرو هذا 20 سنتيمتر انديت نو مياقوت اين يلكناو نقاس لا تتكمو انديت نو ماوق يميتلو 20 سنتيمتر اهو انغدي سن ماوق ان شانو مجمرا يتل بوتا 23 سنه تزغاج مارشاو لاسو يتزغاجو لزر سلهونه 20 سنتيمتر نو لكتن سلايلو نو لكتن سلهونه ويزرو هذا زاري ادكمنوت بزرنا بزر مهكل يالون 5 سنتيمتر لمن دنو منتكمو زين بلا لمن بتكن نغبا በመስመር መዝራታችን ብዙ ጥቅም አንደኛው እንዳይ በዛብንና ማዳበራ እንዳይ በዛብን አይበርክብን ያድርግልናል ሁለተኛው ደግሞ እንዳይ ጋሽብና እንዳይ ወድቅብን ያደርግናል ሶስተኛው ደግሞ ለኩትኳቶና ለአራም ይጠቅመናል አራተኛው ደግሞ ምርት እንዲጨምርና የተሻለ ውጤት እንዲያመጣ ራሱም ከበሽታ እንዲከላከል ይደጋል ወይዘሮ አድራው ከዚህ በፊት በመስመር ዘርተውና ጥምርተውን በአግባቡ ተጠቅመው ተጠቅመው ምን አይነት ጥቅም አገኙ? ባለፈው ብዙ ዘራ ነበር ውጤቱ ነስተኛ ነው አምና ደግሞ ግማሽ ተማድ ዘርቼ ጥምርታን ተጠቅሜ ዘርቼ ከሌላው ጊዜ የተሻለ ጥሩ ምርትም አግኝቼበታለሁ እህል አተሩም በጣም ወፍራም ነው ብዙም አልጋሸበም ምርትም በጣም ስለያዘ የተሻለ ውጤት ስላገኘሁበት እንድሮ ደግሞ አንድ ጥማድ አዘጋጅቼ አሁን እየዘራ ነው ወይዘሮ አድራ በጣም አመሰግናለሁ በዚህ ጉዳይ ያው ከኛ ጋር ሆነው አስፈላጊው የሆኑ ግባቶችን አዘጋጅተው አስፈላጊውን ነገር ሁሉ ለኛ ስለአገዙ እኔ ከልቤ ነው የሚያመሰግነው በጣም አመሰግናለሁ ያው እግዚአብሔር ይስጥልኝ ምንም ችግር የለውም ይሄ የኛ ስለሆነ ምንም ችግር የለውም ምንም እኔም በጣም ደስ ብሎኛል ምንም ችግር ስለሌለው እኔም ወደ ስራዬ ገባለሁ እኔም ዘራለሁ ዛሬ እንደተመለከትነው ያው አተርን በመስመር እንዴት እንደሚዘራ በወይዘሮ አድራ ማሳ ላይ ነው ያየነው አተርን በመስመር ለማዝራት የሚያስፈልጉ ግብአቶችን ቀድሞ ማዘጋጀት ያስፈልጋል አንድ ጥማድ ነው የዘራነው ለአንድ ጥማድ 25 ኪሎ ግራም NPK ያስፈልጋናል 25 ኪሎ ዘር ያስፈልጋናል አንድ ኪስ ወይም 125 ግራም ህያው ማዳበሪያ ያስፈልጋናል ማለት ነው ከዛ በኋላ ምንድነው ያደረግነው በቀጥታ ህያው ማዳበሪያን ለአምስት ደቂቃ ያህል ማለት ነው ያው መጀመሪያ ለበለዋ የበጻሃይ እንዲሞቅ አረግን ከዛ በኋላ ለአምስት ደቂቃ ያህል ውሃውን ከሳይን ውስጥ ካደረግን በኋላ ምንድነው ያደረግነው ዘሩን ጨመርን 5 ደቂቃ ከቆየ በኋላ የማንጣፈፍ ስራ ተሰራ ያው የተዘጋጀ ሸራ ነበር ሸራው ላይ ካደረግን በኋላ ምንድነው ያደረግነው ስኳርና ባዮፈርታላይዘር ወይም ህያው ማዳበሪያ ጨመርን ማለት ነው የት ነው ጨመርነው ጥላስር ማረጋ ያስፈልገው ለምንድነው ሲለሚተን ማለት ነው ህያው ማዳበሪያው ሲለሚተን ጥላስር መርጠን እዛ ጋር ካደረግን በኋላ ምን ያደረግን ወደ ማሳ መጣን ወደ ማሳ ከመጣን በኋላ አተር ሲዘራ ከመጀመሪያ ያው ከሁለት እስከ 3 ጊዜ በአግባቡ
ማረስ ያስፈልጋል ካረስን በኋላ ያው በሬዎችን ተጠቅመን ማለት ነው ቦይ አውጣን ቦይ ካወጣን በኋላ ምንድነው ያደረግነው 5 በ20 በሁለቱ ዘር መካከል 5 ሴንቲሜትር ተጠቅመን ያው ዘራን በሁለቱ ቦይ መካከል ያለው ደግሞ 20 ሴንቲሜትር ነው ማለት ነው ነገር ግን ዘሩን ከመዝራታችን በፊት ቦዩ ላይ ማዳበሪያውን ካፈሰስን በኋላ ቀድመን እናለብሳለን ካለበስን በኋላ በየ 5 ሴንቲሜትሩ በተዘጋጀው እንጨት ያው እኛ በህላዊ ማለት ነው ባለን ነገር ያው በሴንቲሜትር ለክተን ያዘጋጀን እንጨት ነበር ማዳበሪያውን ካለበስን በኋላ በየ 5 ሴንቲሜትሩ አጠሩን እየጣልን ሄድ ከሄድን በኋላ ደግሞ ወደዚህ ሲመለስ በሬው ማሳውን እየሸፈነ መጣ ያው በዚህ አይነት ያለውን ነገር ጨርሰን